ተጠርጣሪዋ የተዳር አጋሯ በትራፊክ አደጋ እንደሞተ በትገልጽም የሟች ቤተሰቦች ይህ ስለመሆኑ ምንም ማስረጃ ባለመኖሩ ተጨማሪ ምርመራ ይደረግልን ማለታቸውን ምርመራው የሚያተኩርበት ሌላ ጭብጥ መሆኑን ኢንስፔክተሩ ገልጸዋል። በተጠርጣሪዋ ቤት የተገኘው አስክሬንም ለምርመራ ወደ ሆስፒታል መላኩንም ኮማንደሩ አክለው ገልጸዋል ይላል። እንግዲህ ትላንትና ስለሷ ስለ ትግስት ፍታውቅ ወይ ደግሞ በእሀተማሪያም ስንነግራችሁ ስለ ባሏ ተናግራ ነበር። እሷ የምትለው እንግዲህ በትራፊክ አደጋ እንደሞተ ነው ለፖሊስ ቃሏን የሰጠችው። ቤተሰብ ግን በዚህ መልኩ እንደሞተ ምንም አይነት መረጃ የለም፣ ስለዚህ ይህ ነገር ይመርመርልን ብለዋል። ግራ የገባኝ እዚህ ጋር ምንድን ነው የባሏ ቤተሰቦች የዚህን ያህል ደፍረው በትራፊክ አደጋ አልሞተም ማለታቸው ትንሽ ግርሚል ነው። ለምን ሰው በትራፊክ አደጋ ከሞተ ያው አካላዊ የሆነ ጉዳት ይደርስበታል፣ የመገጨትም ምልክቶች ይኖራሉ፣ የገጨውም ሰው ይያዛል፣ መኪናውም ይያዛል። ስለዚህ በዛ መሰረት ነው የሚጠረጠረው። ስለዚህ ይህ ነገር እስከዛሬ ድረስ አልቀረበም ነበር ወይ ነው። ባሏ ቤተሰቦች ዙሪያ እንግዲህ በተገቢው መልኩ በአስተማማኝ ሁኔታ አልቀረበላቸውም ነበር ማለት ነው። ስለዚህ ነው እንደገና እንዲታየላቸው የፈለጉት። ሌላው ደግሞ እንደው ለማለት የሚከብዳል፣ ቤቷ የተገኘው የህፃናቶች አጽም የአራት ህፃኖች አጽም ተገኝቷል። እሷ እንደምትለው ጸበል የሚፈልቅበት ቦታ ነው በህልሜ አይቻለሁ ብላ ያንን ቦታ ግቢ ውስጥ ስታስቆፍር የተገኘ አጽም ነው። ፖሊስ ለተጨማሪ ምርመራ ወደ ሆስፒታል እንደላከው ገልጿል። ሌላው የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ እንደሚታወቀው አንድ አዲስ ሃይማኖት ለመመስረት የግድ ከመንግስት ፍቃድ አስፈልጊ ነው። ይሄንን አላደረገችም። በዚህ ምክንያት የተለያዩ ያልሆኑ ነገሮች ስታደርግ ነበር። ሌላው ደግሞ ቤተክርስቲያኔን በማጣመም አለባበሱን ታሪኳን በማጣመምም ከሷታል። ባለፈውም በዚህ ጉዳይ ላይ ነግረናችኋል። መጀመሪያ ተከታዮቿ ሲገቡ እንደማንኛውም የኦርቶዶክስ ቤተክርስቲያን ማህበር ነው የሚመስላቸው። በኋላ ላይ ነው ከገቡ በኋላ ነው በደንብ የሚያቁት ሌላ ሃይማኖት እንደሆነ ርትዕት ተዋህዶ እንደሆነ የሚያቁት ማለት ነው። ለማንኛውም ይሄ የምታስፈው ልብስ ተከታዮቿን ምእመናኖቿን የምታስለብሰው ልብስ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በማንሻፈፍ የራሱ አለባበስ መንፈሱ አዞኛል በማለት እሷ እንደምትለው እንግዲህ ሁሉን ነገር የሚያዛት መንፈሱ ነው። ሴቶቹንም ስታዩዋቸው ልክ እንደ ሙስሊም ሴት ነው ከላይ ተመጥማሉ። እንደዚሁም ወንዶቹ ደግሞ አረንጓዴ ቢጫ ቀይ ግንባራቸው ላይ ያስራሉ። ሌላው የሚገርማቸው ደግሞ የእንጨት መስቀል ብቻ ለነሱ የተዘጋጀ የእንጨት መስቀል አለ፣ ያንንም ብቻ ነው የሚያደርጉት። ሌላ አይነት መስቀል አይፈቀደላቸው። በቅርብ ጊዜ እንደማትፈታ ይሄ ነገር ግልጽ አድርጎታል። በ3-4 ክሶች ነው እየተፈለገች ያለችው። ለማንኛውም እውነት አርነት ያወጣል። እውነት ሁልጊዜም ትክክልናት። ጥፋተኛ ሆና ከተገኘች ያው ጥፋቷን ትቀበላለች፣ ካልሆነች ደግሞ እውነት ነው ሁላችንም ነጻም ያወጣን። ስለዚህ እንዳሁን እየተከታተልን መረጃውን እናቀብላችኋለን። ወደሚቀጥለውና ወደ መጨረሻው አንገብጋቢ ጉዳይ ልሰዳችሁ። የአባይ ግድብ በጣም አደገኛ ሁኔታ ውስጥ ተገብቷል። ኢትዮጵያ በዚህ ክረምት እስከ ነሐሴ ድረስ የመጀመሪያ ሙሌትን ሞላሉ እያለች ነው። በዚህም ምክንያት ግብጽና ሱዳን ተቃውሞውን ነበርና በሚገርም ሁኔታ ኢትዮጵያ ግን ለጸጥታው ምክር ቤት ምንም ነገር እንደማያግዳት እስከ ነሐሴ ድረስ ደግሞ ውሃውን እንደምትሞላና 86% የአባይ ውሃ የሚመነጨው ከኢትዮጵያ እስከሆነ ድረስ የማንንም ፍቃድ እንደማትጠብቅ አዲስ ደብዳቤ ዛሬ ጽፋለች። ስለዚህ በነሐሴ ሞላለው ያለች ነው። ግብጾች ደግሞ እንግዲህ ከተለያዩ መረጃዎች የሚገኙ ምንድነው ለጦርነት እየተዘጋጁ እንደሆነ እየሰማን ነው። በተለይ በደቡብ ሱዳን አካባቢ እንደዚሁም በኢትዮጵያና በሱዳን ቦርደር ላይ መሬት ናስታኮ ችግሮች እየተነሱ ነውና በእኛ ታሪክ ውስጥ ይሄ ግንቦት ወር ብዙ መዘዞች አሉት። እንደምታውቁት በግንቦት ወር ያልሆነ ነገር የለም። ይህንንም አስመልክቶ እንግዲህ ዛሬ ከ1 ሰዓት በፊት
የኢትዮ ሱዳን ከፍተኛ የፖለቲካ ምክክር መድረክ ተጀምሯል አዲስ አበባ ውስጥ ሂልተን ሆቴል። ያው በድንበር አካባቢ ያሉ ወቅታዊ ሁኔታዎችን በማለት ነው ስብሰባው የተካሄደው። ነገር ግን ዋንኛው ጨዋታ ያው የአባይ ጉዳይ ነው። ለምን ግብጾቹ የሱዳንን መቃወም ስላዩ ከዚህ ቀጥሎ ያው የፈለጉትን የሚችሉትን ነገር ለማድረግ ነው። ግጥ ያ ምንድነው ግድቡን መምታት ነው። ሲጀመር እነሱ በሰላማዊ መንገድ የሚያቀርቡት ድርድርም ሰላማዊ መንገድ እንዲፈታ አይደለም። እነሱ በተቻላቸው መጠን ግድቡ እንዳይገደብና እንዲፈርስ ስለሚፈልጉ እቺን ሰበብ ተጠቅመው እንግዲህ የተለያየ ነገር ለማድረግ እየተፈጨረጨሩ ነው። በጣም ከባድ ሰዎች ናቸው ያው ይታወቃል። ግብጾች ዲፕሎማሲ ላይ በጣም እባብ ናቸው ይባላል። ትልቅ የሆነ አጣብቂኝ ውስጥ ነው የገባ ነው። ይሁን እንደምታቁት ፖለቲከኞቻችን ምርጫ ካልተካሄደ ከመስከረም 30 በኋላ መንግስት አይኖርም ይያሉ በየቴሌቪዥኑ የዞሩ ይያወሩ ነው። በተለይ አሁን ቴሌቪዥን ላይ አልጠፋ ያለው ልደቱ አያሌው ይሄን ነገር በጣም በተደጋጋሚ ያለው ነው። የተለያዩ ነገሮችም እየሰማን ነው። የሀገር ውስጥ ፖለቲካ ውስጥ ያሉ ሰዎችም ድብቅ የሆነ ስምምነት ከግብጽ ጋር አድርገዋል የሚባል ያልተጣራ ነገርም አለ። ለማንኛውም አሁን በዚህ ሰዓት በሂልተን ሆቴል ሱዳንና ኢትዮጵያ ከፍተኛ ሚኒስትሮች እየተወያዩ ይገኛሉ። ከነዚህ ውስጥ አቶ ገዱ አሉ፣ ጄነራል አደም መሐመድ፣ የውጭ ጉዳይ ሚኒስተር ዴታው አምባሳደር ሬድዋን ሁሴን እንደዚሁም የደህንነት ሚኒስተሮቻችን እየተሳተፉ ይገኛሉ። በሱዳን ደግሞ የውጭ ጉዳይ ሚኒስተራቸው አቶ አስማ እንደዚሁም መከላከያና የደህንነት መስሪያ ቤት ኃላፊዎችም ተገኝተው በአዲስ አበባ ከፍተኛ የሆነ ምክክር እያደረጉ ነው። እኔ ያው እርግጠኛም ነኝ 100% ባይሆን ስለ አባይ ጉዳይ ነው የሚያወሩት፣ ስለ እንትኑ አይደለም። ዲማርኬሽን ወይ ደግሞ ይሄ ለኢትዮጵያ ይገባል አይገባም የሚል መሬት አይደለም። ያው ከባድ የሆነ አጣብቂኝ ውስጥ ስለገባን ስለዚህ የሚቀጥሉት ቀናቶች ምን ይዘውብን እንደሚመጡ አናቅም። የኢትዮጵያ አቋም በጣም ደስ ይላል። ፍንክች አላለችም እስከ ነሐሴ ድረስ የመጀመሪያው ሙሌት ሙላሎ ብላለች። በዚህም ነው መቀጠል ያለባት። ለሀገራችን እንግዲህ መልካሙን የሁላችንም ልፋት ስለሆነ ፍሬውን የምንበላበት ጊዜ በጣም ስለቀረበ ያንን ጊዜ እንግዲህ ፈጣሪ ጠብቆ በጤና ከዚህ ወረርሽኝ አድኖን እንድናይ ያድርገን ነው የምለው። የዛሬ መልእክቴ እሱ ነው የሚሆነው። የተለመደው የወረርሽኝ መረጃ ላቅርብና እንሰነባበት። ባለፉት 24 ሰዓት ውስጥ በተደረገ 4044 የላብራቶሪ ምርመራ 19 ሰዎች ቫይረሱ እንደተገኘባቸው የጤና ሚኒስትሩ አስተውቀዋል። በአጠቃላይ በሀገራችን በቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 306 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች ሁሉም ኢትዮጵያዊ ሲሆኑ 15 ወንዶች፣ ቀሪዎቹ ደግሞ ሴቶች ናቸው። እድሜያቸው በ16 እና በ55 ዓመት መካከል የሚገኙ ናቸው ተብሏል። ቫይረሱ ከተገኘባቸው መካከል ሁለቱ ከአዲስ አበባ፣ ሁለቱ ከኦሮሚያ ክልል ግንጭ ከተማ የተስፋፋ ነው ነገር በየከተማው፣ ሶስቱ ከትግራይ ክልል ማይካደራና ሰቲት ሁመራ ለይቱ ማቆያ፣ አንድ ሰው ከአማራ ክልል መተማ ለይቱ ማቆያ፣ እንደዚሁም 11 ከሶማሊ ክልል ጅጅጋ ለይቱ ማቆያ የተገኙ ናቸው ይላል። ስለዚህ እዚህ ጋር እንደምንመለከተው አብዛኞቹ ቦርደር ከተሞች ላይ ያሉ ማቆያዎች ውስጥ ያሉ ግለሰቦች ናቸው። ከታማሚዎች መካከል 15 የውጭ ሀገር የጉዞ ታሪክ ያላቸው፣ ሁለቱ በበሽታው ከተያዘ ሰው ጋር ግንኙነት የነበራቸው፣ ቀሪዎቹ ሁለቱ ደግሞ የውጭ ሀገር የጉዞ ታሪክም ሆነ በበሽታው ከተያዙ ሰዎች ጋር ግንኙነት ያልነበራቸው መሆናቸው ተገልጿል ይላል። በትናንትናው ዕለት ከኦሮሚያ ክልል አንድ ሰው ከበሽታው ማገገሙን ተከትሎ በሀገሪቱ አጠቃላይ ከበሽታው ያገገሙ ሰዎች ቁጥር 113 ደርሷል። እስከ ዛሬ ድረስ በጥቅሉ ለ53029 ሰዎች የላብራቶሪ ምርመራ መደረጉን የጤና ሚኒስቴር አስታውቋል ይላል። ስለዚህ ዛሬ አዲስ ሰው የተገኘባቸው 19 ነው። በጣም ከፍተኛ ቁጥር ነው። ያው ያስፈራል። ዛሬ እንግዲህ የሰማሁት አንድ ደስ የሚል ዜና፣ የኢትዮጵያ የባህል ሐኪሞች ማህበር የደረሰበትን መድኃኒት ለዚህ ወረርሽኝ ይሆናል ብሎ
የቀመመው መዳኒት ለጤና ሚኒስቴር አስረክቧል። ውጤቱን እንግዲህ ስካውን ምንም ያወቁት ነገር የለም። በቅርቡ ይገለጻል ብዬ እገምታለሁ። ይሄን ልንነግራችሁን የመጣ ነው። ሼር በማድረግ ላይክ በማድረግ ላልሰሙ አሰሙ። እናመሰግናለን። ጤና ይስጥልኝ።